በአሜሪካና በአውሮፓ አሽዋጋንዳ የሚሰኘው ትክል በሀገራችን ደግሞ ግዛዋ ወይንም ግዛዋ ይባላል። ይህ ትክል ከጥንት ጀምሮ በባህል መድኃኒት ቤቶች ይጠቀሙታል። ከ3000 ዓመታት በፊት ጀምሮ በሽታ የመከላከል አቅምን ለማዳበር፣ ከሰውነት ውስጥ መርዛማ ነገሮችን ለማስወገድ፣ ለጭንቀት፣ ለብርታት፣ ትኩረትን ለመሰብሰብ ወይንም ለትውስታ ለማሻሻል ሲያገለግል ኖሯል። ግዛዋ የቦቴኒክ ኔሙ ወይንም የሳይንቲፊክ መጠሪያ ስሙ ዊዝኒያ ሱመኒፌራ ይሰኛል። በሌላ በኩል ኢንዲያን ጊንሲንግ እና ዊንተር ቼሪም ይባላል። የግዛዋ ትክል በመስሉ ላይ እንደምትመለከቱት አነስተኛ መጠን ያለው ሲሆን አበባው ቀላ ያለ ነው። ይህ ትክል በብዛት በህንድና በሰሜን አሜሪካ ታዋቂ ሲሆን በአፍሪካም ይገኛል። ስሩና ቅጠሉ ለተለያዩ በሽቶች በመድኃኒትነት ያገለግላል። በእኛ ሀገርም በፊቼና በጎንደር ዲቃውንት ይህ ትክል መድኃኒት እንደሆነ ተዘግቧል። በመቀጠል የግዛዋን 11 ለማመን የሚከብዱ ጥቅሞች የማካፍላችሁ ይሆናል። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቱን ተጭናችሁ እስከ መጨረሻ እንድትከታተሉኝ በታላቅ ትህትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። አንደኛ፣ ጸረ ካንሰር ነው። እንደ አውሮፓውያን አቆጣጠር በ2011 የተደረጉ ጥናቶች እንደሚያሳዩት ግዛዋ የተወሰኑ የካንሰር ዝርያዎችን ይከላከላል። በተለይም በካንሰር የተጠቁ ሴሎችን እድገት ይገታል። ግዛዋ ከሚከላከላቸው የካንሰር አይነቶች መካከል የጡት ካንሰር፣ የሳምባ ካንሰር፣ የአንጀት ካንሰር፣ የጭንቅላት ካንሰር እና የማህፀን ካንሰር ተጠቃሽ ናቸው። በአይጦች ላይ የተደረገ ምርምር እንደሚያሳየው ግዛዋን ከጸረ ካንሰር መድኃኒት ጋር ሲሰጣቸው ከ70-80% የካንሰር እጢን ተከላክሎላቸዋል። እንዲሁም ወደ ጤናማው አካል እንዳይስፋፋ ገጥቶታል። ይሁንና አብዛኞቹ ጥናቶች የተደረጉት በእንስሳት ላይ ስለሆነ በሰዎች ላይ እንደተባለው አስደናቂ ለውጥ ስለማምጣቱ ገና ተጨማሪ ጥናቶች ይፈልጋል። ሁለተኛ፣ አልዛይመርስን ለመከላከል ይውላል። ግዛዋ የነርቭ ችግር የሆኑትን የአልዛይመርስንና ፓርኪንሰንን በሽታ ይከላከላል። በተለይም በጊዜ ሂደት የሚመጣን የአእምሮ ተግባር በማቃወስ የሚያስከትለውን የአልዛይመር ችግር በመዋጋት ልዩ ብቃት አለው። ይህ ችግር የአእምሮ ተግባርን በማቃወስ ነገሮችን የማስታወስ ብቃትን ይገታል። ታዲያ ጥናቶች እንደሚያሳዩት ግዛዋ በተለይም ይህ ችግር ልክ እንደጀማመራቸው ቢጠቀሙት የመፈወስ ብቃት አለው። ግዛዋ የማስታወስ ብቃትን በማሻሻል ንቁና ቀልጣፋ እንድትሆኑ ያደርጋል። ሶስተኛ፣ ጸረ ብግነት ነው። በርካታ ምርምሮች እንደሚያሳዩት ግዛዋ ጸረ ብግነት ነው። የሰውነት በሽታን የመከላከል ብቃትን ያሻሽላል። ለልብ በሽታ መንስኤ የሚሆኑትን ይዋጋል። ከምንም በላይ ጥናቶች እንደሚያሳዩት ግዛዋን መጠቀም የደም ስሮች ውስጥ ብግነት የሚያስከትሉትን በ36% መቀነስ ይችላል። አራተኛ፣ ኮሌስትሮልን ይቀንሳል። ከጸረ ብግነቱ በተጨማሪ ግዛዋ የኮሌስትሮል መጠንን እና የትራይግላይሰራይድ መጠንን በመቀነስ የልብ ጤናን ይጠብቃል። በተጨማሪም ግዛዋ የደም ውስጥ ስብን ይቀንሳል። ለምሳሌ በአንድ ጥናት ላይ ለማወቅ እንደተቻለ ግዛዋ የኮሌስትሮል መጠንን በ53% እና የትራይግላይሰራይድ መጠንን በ45% መቀነስ ችሏል። ከምንም በላይ መጥፎ ኮሌስትሮልን ወይንም ባድ ኤልዲኤል ኮሌስትሮል ተብሎ የሚጠራውን በ11% መቀነስ ይችላል። አምስተኛ፣ ለጡንቻ ጥንካሬና ኃይል ይሰጣል። ጥናቶች እንደሚያሳዩት ግዛዋ የአካልን አደረጃጀት ያሻሽላል፣ እንዲሁም የጡንቻ ጥንካሬን ይለግሳል። በተለይም ደካማ ጡንቻ ያላችሁ ብትጠቀሙ አሪፍ ነው። በነገራችን ላይ ስሙም የሚናገረው የኃይልና የጥንካሬ ምንጭ መሆኑን ነው። አሽዋጋንዳ የሚለው ስም ወይንም የሚለው ቃል የጥንት ህንዳውያን ቃል ሲሆን ሲተረጎም አሸዋ ማለት ልክ እንደ ፈረስ ማለት ነው። ጋንዳ ማለት ደግሞ ሽታ ማለት ነው። ትክሉ ልክ እንደ ፈረስ ኃይልና ብርታት የሚሰጣችሁ ሲሆን ሽታም አለው። ስድስተኛ፣ የቴስቴስትሮን ሆርሞንን በማሻሻል የወንድ ምርታማነትን ይጨምራል። ግዛዋ የቴስቴስትሮን ሆርሞንና የመራቢያ ጤና ላይ ጉልህ ሚና አለው። ለምሳሌ በአንድ ጥናት ላይ ለማወቅ እንደተቻለ ምርታማ ያልሆኑ ወንዶች በግዛዋ ሕክምና ሲደረግላቸው የዘር ፍሬያቸው ቁጥር እንዲሁም እንቅስቃሴው መጨመር ችሏል። ከምንም በላይ የቴስቴስትሮን መጠን ይጨምራል። በጥቅሉ ለሶስት ወር ያክል ግዛዋን የተጠቀሙ ምርታማ ያልሆኑ ወንዶች በ14% ምርታማነታቸው ጨምረዋል። ስለዚህ በብቃትም በጥራትም በእንቅስቃሴም
የዘር ፍሬያቸውን ማሻሻል ይችላል። ሰባተኛ ለልብ ጤና ተስማሚ ነው። ሰዎች የልብ ጤናቸውን ለመጠበቅና ለማሻሻል ግዛዋን ለዘመናት ሲጠቀሙበት ኖረዋል። ምክንያቱም ግዛዋ ለልብ በሽታ መንስኤ የሚሆኑትን ልክ እንደ ደም ግፊት፣ ኮሌስትሮል፣ የደረት ህመም፣ ትራይግላይሰራይድ እና የመሳሰሉትን ይከላከላል። ከዚህ ጋር ተያይዞ በ2015 የተደረገ ጥናት እንደሚያሳየው ግዛዋ የልብ ጤናን በጥሩ ሁኔታ ማሻሻል እንደሚችል ነው። ይሁንና በዚህ ዙሪያ ተጨማሪ ጥናቶች አሁንም ያስፈልጋሉ። ስምንተኛ ጭንቀትን ይከላከላል። በጣም በሚደንቅ ሁኔታ ግዛዋ በሐኪም ቤት ከሚታዘዙ መድኃኒቶች በተሻለ የተጨነቁትን የማረጋጋት ብቃት አለው። በዚህም ግዛዋ ጭንቀትን ለመዋጊያነት ተመራጭ ሆኗል። ይህም የሆነው ግዛዋ የኮርቲሶል መጠንን በመቀነስ ነው። ኮርቲሶል ማለት ጭንቀት የሚፈጥር ሆርሞን ነው። ዘጠነኛ አርትራይትስን ይከላከላል። ግዛዋ ልክ እንደ ህመም ማስታገሻነት ያገለግላል። በተለይም ረጅም ጉዞ ስታደርጉ የሚሰማችሁን ህመም ይከላከላል። እንዲሁም የጸረ ብግነት ባህሪ አለው። ከዚህ ጋር ተያይዞ የተወሰኑ ጥናቶች እንደሚያሳዩት ግዛዋ አርትራይትስን እንደሚከላከል ነው። ስለዚህ የመገጣጠሚያ ላይ ችግሮች ያሉባችሁ ሁሉ ልትጠቀሙት ይገባል። አስረኛ የደም ውስጥ ስኳርን ይቀንሳል። በርካታ ጥናቶች እንዳረጋገጡት ግዛዋ የደም ውስጥ ስኳርን ይቀንሳል። ለምሳሌ በአንድ ጥናት ላይ እንደተጠቆመው የኢንሱሊንን ምላሽና መመረት እንደሚያሻሽል ታውቋል። ተጨማሪ ሌሎች ጥናቶችም እንደሚያሳዩት ግዛዋ የስኳር ታማሚ ከሆኑትም ካልሆኑትም ላይ የደም ውስጥ ስኳራቸው መቀነስ ችሏል። በሌላ በኩል ለአራት ሳምንት የስኳር ታማሚዎች ግዛዋን እንዲመገቡ ተደርጎ የደም ውስጥ ስኳር ጭማሪን ከስኳር መቆጣጠሪያ ክኒኖች ይልቅ በተሻለ ሁኔታ ዝቅ ማድረግ ችሏል። ሲጠቀለል አይነት ሁለት የስኳር ታማሚዎች ግዛዋን ከተጠቀሙ በሚገባ የደም ውስጥ ስኳር ጭማሪያቸውን መግታት ይችላሉ። 11ኛና የመጨረሻው ግዛዋ ጸረ ድብርት ነው። ግዛዋ በድብርት ለሚሰቃዩ ሰዎች ጥሩ መፍትሄ ነው። ለምሳሌ በአንድ ጥናት ላይ ለማወቅ እንደተቻለ ከፍተኛ ድብርት ያለባቸው በሁለት ምድብ ተከፍለው አንደኛው ምድብ ግዛዋ እንዲጠቀሙ ተደረገ። ሁለተኛው ምድብ ደግሞ ኪኒን ተሰጣቸው። በውጤቱ ግዛዋን የተጠቀሙት 80% ከድብርታቸው መላቀቅ ሲችሉ፣ የድብርት ማባረሪያ ኪኒን የወሰዱ ግን 10% ብቻ ነው መቀነስ የቻሉት። የጎንዮሹ ምን ይመስላል? የግዛዋ ማሟያ ለብዙ ሰዎች ተስማሚ ነው። ነገር ግን ከረጅም ጊዜ በኋላ የሚያስከትለው የጤና ሁኔታ የሚታወቅ ነገር አይደለም። ይሁንና የተወሰኑ የህብረተሰብ ክፍል እንዲወስዱት አይመከርም። እነዚህም እርጉዞችና ጡት የሚያጠቡ እንዲሁም አይነት አንድ የስኳር ታማሚዎችና የሰውነታቸው በሽታን የመከላከል አቅም ችግር ያለባቸው ባይጠቀሙት ይመከራል። አለበለዚያ ከጤና ባለሙያቸው ጋር መማከር ተገቢ ነው። በሌላ በኩል የታይሮይድ ታማሚዎች ግዛዋን ሲጠቀሙ ጥንቃቄ ሊያደርጉ ይገባል። ምክንያቱም የታይሮይድ ሆርሞንን ከመጠን በላይ ከፍ ሊያደርገው ይችላል። መጠኑ እንደ ማሟያው ይለያያል። በቀን ከ450 እስከ 500 ሚሊግራም በኪኒን መልክ መውሰድ በቂ ነው። የግዛዋን ማሟያ ከተለያዩ መደብሮች ማግኘት ይቻላል። ለምሳሌ ከሱፐርማርኬቶችና ከቫይታሚን መሸጫ መደብሮች እንዲሁም ከኦንላይን ላይ መግዛትም ይቻላል። ማሳሰቢያ፣ የግዛዋን ማሟያ ገዝታችሁ ስትጠቀሙ ጥንቃቄ ልታደርጉ ይገባል። መጠኑን አብዝታችሁ መጠቀም የለባችሁም። እያንዳንዱ ማሟያ ላይ የራሱ የሆነ መስፈርትና እንዲሁም መጠን ይኖረዋል። ስለዚህ ከመጠቀማችሁ በፊት መጠኑን አንብባችሁ ልትጠቀሙ ይገባል። እንዲሁም የጤና ባለሙያውን ወይንም ከምገዙበት ቦታ አወሳሰዱን ልትጠይቁ ይገባል። ውድና የተከበራችሁ የሶሊቲዩብ አድማጮቻችን፣ ስለ ግዛዋ የጤና በረከቶች ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ክቡራን አድማጮቻችን፣ ከመጀመሪያ እስከ መጨረሻ ወዳችሁና ፈዳችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ለዩቱባችን አዲስ የሆናችሁ ከዚህ በፊት ሶሊቲዩብን የማታውቁ ሰብስክራይብ በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና ጠይቃለሁ። ሀሳብ አስተያየት ካላችሁ በኮመንት ላይ አኑሩልን፣ ይደርሰናል። ይህም ቪዲዮ ከወደዳችሁት ላይክ በማድረግ ለሌሎችም እንዲደርስ ሼር አድርጉላቸው። በሌላ እጅግ ጠቃሚ መረጃ እስከምንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና ለእናንተ ይሁን።